ውድ የዝግጅታችን ተከታታዮች በጌታችን በኢየሱስ ክርስቶስም ሰላም እንላችኋለን። ይህ በየሳምንቱ ወደ እናንተ የሚቀርብ የGNB ሚኒስትሪ የሚዲያ አገልግሎት ነው። በዚህ ዝግጅት የተለያዩ መንፈሳዊ ይዘት ያላቸውን ቁም ነገሮች የእግዚአብሔርን ቃል መሰረት ባደረገ መልኩ ወደ እናንተ የሚቀርብ መሰናዶ ነው። በዚህ ፕሮግራም ያላችሁን አስተያየት ሆነ የተማራችሁትን እግዚአብሔር ያስተማራችሁን ነገሮች ስለምትጽፉልን በሙሉ እግዚአብሔር ይባርካችሁ ልንላችሁ እንወዳለን። ይህንን ፕሮግራም ሌሎች እንዲመለከቱት በቃል ሆነ በተለያዩ መንገዶች የምትታካፍሏቸው ጌታ ይባርካችሁ ልንላችሁ እንወዳለን። ያንን በማድረጋችሁ እናንተም አብራችሁን የእግዚአብሔርን ሥራ እየሰራችሁም እንደሆነ እንድታቁም እንወዳለን። ይህ ያለንበት ጊዜና ወቅት በብዙ ፈተናዎችና ተግዳሮቶች ሁላችንም ይያልፈን እንደሆነ የታወቀ ነው። በዚህ ሁሉ ግን ያምላካችን እገዛ በሚያስገርም አይነት ሁኔታ ከእያንዳንዳችን ስላልተለየን ልናመሰግነው ይገባናል። ይህን የምንልበት ምክንያት በየሳምንቱ ወደ እናንተ ይዘናቸው ለምንቀርባቸው ዝግጅቶቻችን እየተዘራላለውም የቃሉ ዘር እንደዚሁም ለኛም በዚያ አገልግሎት ለተሰማራን ሁሉ በግል ሆነ በህብረት እየጸለያችሁልን ላላችሁት በሙሉ እግዚአብሔር ይባርካችሁ ልንላችሁ እንፈልጋለን። እንግዲህ ዛሬ ደግሞ እግዚአብሔር በውስጣችን ያስቀመጠውንና የተሰናዳንበትን ይዘንላችሁ ቀርበናል። በዛሬው መሰናዶ ጌታ እንደሚያስተምራችሁና እንደሚባርካችሁም ተስፋ እናደርጋለን። ከባለፉት ሳምንታት ጀምሮ እውነተኛ ንስሐና እምነት በሚል ርዕስ በተከታታይ ከእግዚአብሔር ቃል ስናጠና ነበር። ይህ እውነተኛ ንስሐና እምነት የሚለው ሐሳብ ለአንድ ጊዜ ብቻ አውቀነው ምንተው ጉዳይ ሳይሆን የክርስትናችን መሰረትና መመሪያችን በመሆኑ እለት እለት ልንለማመደው የሚገባን ዕውቀት እንደሆነ ሁላችሁም ትረዳላችሁ ብለን ተስፋ እናደርጋለን። የዛሬውን ጥናታችን የሚያተኩረው እምነት የሚለው ሐሳብ ላይ ብቻ ነው። መቼስ አስቀድመን ጥቂት ነገሮችን ማንሳት ያስፈልገናል። ልንገነዘብ የሚገባን ነገር በጣም የምታውቁት የሚመስላችሁ ነገር በጣም የማታውቁት እንደሆነ ሁሉ ጊዜ ማሰብ ብዙ እንድናውቅና ልበሰፊዎች እንድንሆንም ይረዳናል። ስለዚህ በዛሬው መሰናዷችን ስለ እምነት እንነጋገራለን ሲባል ስትሰሙ ይህንንም ማርስ ከማንም በተሻለ ደረጃ ተመረዋለሁ ወይም አውቀዋለሁ ብለን ጆሮአችንን ልንደፍን አይገባንም። ሌላው ሁለተኛው ነገር ደግሞ ስለ እምነት ዛሬ የምናጠናው የእውነተኛ ንስሐን ትምህርትን አብረን ስለተካፈልን ነው። የክርስትና እምነታችን ደረጃው ሰው አስቀድሞ በእውነተኛ ንስሐ ከአምላኩ ጋር ከታረቀ እና ትክክለኛ ለውጥን ካገኘ በኋላ ወደ እምነት ስለሚሻገር ነው። ታስታውሱ እንደነበር የዚህ ዝግጅት የመነሻ ጥያቄያችን የነበረው በሐዋርያት ዘመን እንደነበረው ክርስትና የዚህ ዘመን ክርስትና ለምን ጥራት የለውም በሚል የመወያያ ጥያቄ ነበር የተነሳ ነው። አንዱ ትልቁ ምክንያት እውነተኛ ንስሐን ሳናደርግና ባስተምሯችን ላይ የምናተኩረው እምነት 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 የሚለው ትምህርትና ስብከታችን ላይ ብቻ በመሆኑ በእውነተኛ ንስሐ ከአምላኩ ያልታረቀን ሰው እመን ይያልን አጨናንቀን የተልፈሰፈሰና አቋም የሌለውን ክርስትና አሲዘን መንገድ እናስጀምራለን። ስለዚህ በዛሬው መሰናዷችን ስለ እምነት እንነጋገራለን መባሉን ስትሰሙ ይህንን ማርስ ከማንም በተሻለ ደረጃ ተመረዋለሁ ወይም አውቀዋለሁ ብለን ጆሮአችንን ልንደፍን አይገባም የምንላችሁ ከዚህ ተነሳ ነው። ከዛ ይልቅ ግን በተራበና በጓጓ መንፈስ ሆነን ዝግጅቱን እስከፍጻሜው እንድንከታተል እናበረታታችኋለን። ከእውነተኛ ንስሐ ጋር እንደመንታ አብሮ መሄደው የአንድ ሳንቲም ገጽታ የሆነው እምነት ነው። በእውነተኛ ንስሐ ለኃጢአታችን ይቅርታ ወደ አምላካችን ያቀረብነው ጸሎት እግዚአብሔር በልጁ በኢየሱስ ክርስቶስ እንደታረቀን በእምነት የምንቀበልበት ያ እምነት ይባላል። የኢየሱስ ክርስቶስ ወደዚህ ምድር የመምጣቱ ዋነኛ ምክንያት ሰዎች በእግዚአብሔር ላይ ያላቸውን እምነት ሊያረጋግጥላቸው ነው። ይህንንም በዋናነት ይዞ ሲሰብክና ሲያስተምር ነበር። ከዚህም የተነሳ በእግዚአብሔር እመኑ እያለ ደጋግሞ ይናገር ነበር። ስለዚህም በማቴዎስ ምዕራፍ 11 ቁጥር 22 ላይ ኢየሱስም መልሶ እንዲህ አላቸው በእግዚአብሔር እመኑ ሲል እናነባለን። በዮሐንስ ወንጌል ምዕራፍ 11 ቁጥር 1 ላይም ልባችሁ አይታወክ በእግዚአብሔር እመኑ በእኔም ደግሞ እመኑ ይላል። በእውነተኛ ንስሐ በፊቱ ቀርበን የጠየቅነውን የኃጢአታችንን ይቅርታ በእምነት የምንቀበለው ነገር ነው እንጂ አለዛ ጠላታችን ኃጢአትህ ይቅር አልተባለልህም እያለ ሊጫወትብን ይችላል።
እምነት የተወሳሰበና ጥልቅ የሆነ የተደበቀ ምስጢር አይደለም። ይልቅ እምነት የተገለጠና አንድ ሰው ከልቡ ሆኖ በስጋ አይኑ የማያየውን አምላኩን በእምነት በቃልህ ላይ የተናገርከውን አምናለሁ ብሎ እንደ ሞኝ ሰው መቀበል ብቻ ነው። ኤፌሶን ምዕራፍ 2 ቁጥር 8 እንደዚህ ይላል፣ በእምነት በጸጋ ድናችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከናንተ አይደለም ይላል። በዚህ ክፍል ሁለት ታላላቅ ነገሮች አሉ፣ እምነትና ጸጋ ናቸው። እነዚህም እምነትና ጸጋ በአዲስ ኪዳን ውስጥ ዋነኛ የድነታችን መገለጫዎችና ለመኖራችን ምክንያት የሆኑ ነገሮች ናቸው። ይህ በእምነት በጸጋው ድናችኋል የሚለውን ቃል ለመረዳት በቀላሉ ምሳሌ መጠቀም ይቻላል። ጸጋ እግዚአብሔር እኛን ይቅር ለማለት ምህረትን ለመስጠት እንደዘረጋው እጁ ቁጠሩት። እምነት ደግሞ ያ የተዘረጋልንን ያምላካችንን የይቅርታና የምህረት እጁን የምንይዝበት የኛ እጅ እንደማለት አድርጋችሁ ቁጠሩት። በዚህ ጊዜ የተዘረጋው የእግዚአብሔር የይቅርታ የምህረት እጁና ያ የተዘረጋውን የጸጋውን እጁን ደግሞ ለሚያዝ የዘረጋ ነው የኛ እጅ ማለትም እምነታችን ሲገናኙ ያኔ ድነት ተፈጸመ ማለት ነው። ወይም መዳናችን ተረጋገጠ ማለት ነው። ስለዚህ ስለ እምነት አወሳስበው የሚያስተምሩ ሰዎች ስለ እምነት ስናስብ በጣም የተለየና የተወሰኑ ሰዎች ብቻ የሚያገኙት አድርገን እንድንቆጥረው ያድርጉናል። ነገር ግን እምነት ማለት እኔ ለአንድ ሰው እጄን ዘርግቼ መጽሐፍ ቅዱስ ብሰጠው ያ ሰው ደግሞ የተዘረጋውን እጄ ላይ ያለውን መጽሐፍ ቅዱስ ለመውሰድ እጁን ቢዘረጋ እንደማለት አርጋችሁ ልትወስዱ ትችላላችሁ። ስለዚህ አንድ ሰው ወደ እግዚአብሔር አምላኬ ሆይ እኔ ኃጢአተኛ ነኝ በድያለሁ አሁን ግን የኃጢአቴን ይቅርታ ማግኘት እፈልጋለሁ ስለ ኃጢአቴ እንደሞትክልኝ አውቃለሁ ስለዚህ ያንተን ምህረት መቀበል እፈልጋለሁ ብሎ ይህንን ቀላል ጸሎት መጸለዩ ራሱ እምነት ማለት ነው። እጁን ዘርግቶ የመጣለትን ስጦታ እንደሚቀበል ሰው ሆነ ማለት ነው። እግዚአብሔር የተለየ የማጂክ ቃላት ተጠቅሞ የምንቀበለው አምላክ አይደለም። በነገራችን ላይ ይህ አሁን አስቀድሜ ያልኩትን ጸሎት ቃል በቃል ሳንሳሳት እንድንለው አንገደድም። እግዚአብሔር የቃላት ስህተታችንና የአረፍተ ነገሮች አገባባችንን መስተካከል አለመስተካከሉ ግድ የለውም። እሱ የሚሰማን ልክ አባት ልጁን እንደሚሰማ ነው። እየተኮላተፈ የሚናገረውን የልጁን ድምጽ እየሰማ እንደሚደሰት አባት የኛንም የእምነት ጸሎት አስተካክሎ እንዲሁ ይቀበለዋል። ስለዚህ እግዚአብሔር ከአፋችን ከሚወጣው ቃል በላይ ከልባችን የሚወጣውን የእምነት ጸሎታችንን ያዳምጣል። ኢየሱስ በዮሐንስ ወንጌል ምዕራፍ 6 ቁጥር 37 ላይ ሲናገር ወደኔ የሚመጣውን ከቶ ወደ ውጪ አላወጣውም ብሏል። ይህ ማለት አንድ ጊዜ ወደ ጌታ እጁን አንስቶ ከልቡ የኃጢአቱን ይቅርታ በእውነተኛ ንስሐ የሚቀርብ ሰው ይህንን አላሟላህም በሚል ወደ ውጪ አይጣልም። ቅድም የተነጋገርነው ያ ጸጋ እጁን ዘርግቶ ይቀበለዋልና። በዓለም ላይ ያለን ህዝቦች በሙሉ በተለያየ ጎራ እንንመደብ ይሆናል። ለምሳሌ በቆዳችን ቀለም፣ በቋንቋችን፣ በውቀታችን ደረጃ፣ በጾታችን፣ በሃይማኖታችንና በስልጣኔና በማይምነታችንም ተለያይተን እንደው ልንመደብ እንችላለን። በእግዚአብሔር ዘንድ ግን ሁላችንም በአንድ ምድብ ውስጥ ነን። ያ ምድብ ሁሉም ኃጢአት ሰርተዋል በሚል አጠቃላይ ምደባ ውስጥ ገብተናል። ስለዚህ ለኃጢአተኞች ሁሉ የተዘረጋውን የጸጋውን እጅ በእምነት እጁን ዘርግቶ የሚቀበል በሙሉ ከዚህ የኃጢአተኝነት ምድብ ውስጥ ይወጣና ወደ ጻድቃን ምድብ ውስጥ ይገባል ማለት ነው። ወይም ያመልጣል፣ ከዘላለም ሞት ወደ ዘላለም ሕይወት ይገባል። ለዚህ ነው ኤፌሶን ምዕራፍ 1 ቁጥር 3 ላይ በሰማያዊው ስፍራ በመንፈሳዊው በረከት ሁሉ በክርስቶስ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ የሚል ቃል አለ። ታዲያ ይህ ቃል በዚህ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ ኢየሱስ ባረከን ብሎ ከተናገር ለምን ጥቂት ሰዎች ብቻ በዚህ በረከት ተባርከው ለምን ሌሎች ከዚህ በረከት ጎደሉ ብለን ብንጠይቅ እንኳን ምላሹ የተዘረጋው የእምነታችን ማጠር ችግር መሆኑን እናውቃለን።
እስቲ አስቡት በአንድ ትልቅ ግብዣ ላይ የተጋበዘ ሰው ለሁሉም ሰው የተዘጋጀውን የምግብ ቢፌ እንዲያነሳ ተራው ሲደርስ ምርጫውን ብቻ እየዞረ ጥቂት ቢያነሳ ሌላው ደግሞ ከቀረበው ቢፌ ሁሉንም ጥቂት ጥቂት ያደረጋ አንስቶ ሳህኑን ቢሞላ ሁሉም ሰው የተለያየ የምግብ ብዛት አንስቶ ወደ ወንበሩ እንደሚመለስ በዚህም በኤፌሶን 1:3 ላይ እንደተጻፈልን በመንፈሳዊ በረከት ሁሉ ስለሚል ቃሉ አንድ ሰው በክርስቶስ የቀረበለትን መንፈሳዊ በረከት ሁሉ አንስቶ ይጠቀማል ሌላው ደግሞ ጥቂት ብቻ አንስቶ ይጠቀማል እንደማለት ነው። በሌላ ምሳሌ ካስፈለገ ግዜው የድርቀት ወቅት ነው እንበል እና ድንገት ኃይለኛ ዝናብ ቢዘንብ ሰዎች የዝናብን ውሃ ለማጠራቀም ያላቸውን ማንኛውንም ዕቃ ዝናብ በሚፈስበት ቦታ ላይ ቢደቅኑ ሁሉም የሚያገኙት የዝናብ ውሃው መጠን ይለያያል። መጠኑ የተለያየበት ምክንያት ከዘነበው ዝናብ የተነሳ ሳይሆን ሰዎቹ ከደቀኑት ዕቃቸው የተነሳ ነው። ለዚህ ነው እንግዲህ መጽሐፍ ቅዱሳችን ስለ ትንሽ ዕምነት ወይም ጎዶሎ ዕምነትና ስለ ታላቅ ዕምነት የሚናገረው። በማቴዎስ ወንጌል ምዕራፍ 14 ቁጥር 31 ላይ ኢየሱስም ወዲያውኑ እጁን ዘርግቶ ያዘውና አንተ ዕምነት የጎደለ ለምን ተጠራጠርክ አለው ይላል። ስለ ዕምነት ብዙ ነገሮችን ማለት ይቻል ነበር። ነገር ግን ካለን ጊዜ አንጻር ባጭሩ ሁሉ ጊዜ በአእምሯችን እንድንይዘውና በዋናነት ስለ ዕምነት ባሰብን ቁጥር ልናስታውሳቸው የሚገቡን 3 ዋና ነገሮችን እንንገራችሁ። ታዲያ አደራ እኛ 3 ዋና ነገሮች አላችሁ እንጂ ከ3 በላይ የለም ማለታችን አይደለም። እነዚህ የምንነግራችሁ 3ቱ ነገሮች ደግሞ ብዙ ጊዜ ማናስተውላቸውና የማናስተውሳቸው ነገሮች ናቸው። ስለዚህ ታላላቅ ሐሳቦች ሆነውና በእነዚህ በ3ቱ ነገሮች ዕምነታችንን እንደ ቃሉ ከፍ ማድረግ ሲገባን እንደ ተራ ነገር ቆጥረን የዘነጋናቸው ስለሆኑ ልናስተውሳችሁ ስለፈለግን ነው። ሰሞኑን አንድ ምሳሌ አግኝተን ያንን ለማስተማሪያነት ልንጠቀምበት ወደናንተ አቅርበናል። በስክሪናችሁ ላይ የምትመለከቷቸው ሰዎች ሁለቱም ተቀምጠዋል። እንደውም አንደኛው ዘና ብሎ የተቀመጠ ነው። ሌላኛው ደግሞ በትክክል ተቀምጦ በአንድ እጁ ቡና በሌላኛው እጁ ደግሞ ስልክ ያወራል። ልናቀርብላችሁ የፈለግነው ጥያቄ ምን መሰላችሁ? ከነዚህ ከሁለቱ የተቀመጡበት ወንበር የማናቸው አስተማማኝ ወንበር ነው? እስቲ በደንብ ተመልከቱና አጠገባችሁ ሌላ ሰው ካለ ተነጋገሩበት። ታዲያ ዝም ብላችሁ ይሄኛው ነው ወይም ያኛው ነው የሚወድቀው እንድትሉ ሳይሆን ከምክንያት ጋር የሚወድቀው ሰው ቀይ የለበሰው ወፍራሙ ሰው ነው። የሚወድቅበትን ምክንያት በዚህ ምክንያት ነው ወይም ወዳቂው እጁን ወደ ኋላ አድርጎ ተለጥጦ የተቀመጠው ሰው ነው። የሚወድቅበትን ምክንያት በዚህ ነው ብላችሁ ከነ ምክንያቱ አስረዱ። አጠገባችሁ ሰው ከሌለና ብቻችሁን የምትከታተሉንም ከሆነ ለራሳችሁ በግል አስባችሁ ገምቱ። ጥቂት ሰከንዶች እንሰጣችኋለን እንመለሳለን። እንግዲህ ዝግጅታችን ተከታታዮች በየትኛው ሰው ላይ ገምታችሁ አርፎ እንደሆነ አናውቅም ግን ጥሩ እንደምትገምቱ ተስፋ እናደርጋለን። ለማንኛውም ማንኛቸው እንደሚወድቁ የምንነግራችሁ ስለ ዕምነት የጀመርንላችሁን ውይይታችንን ከጨረስን በኋላ ነው። ታዲያ ደራ ታማኝ ሆናችሁ አስቀድማችሁ መልእክቱን ከሰማችሁ በኋላ ውጤቱን ተመልከቱ እንጂ በይበልጥ ይህንን መሰናዶ በቀጥታ ስርጭት የማትመለከቱ ሰዎች ወደፊት ወስዳችሁ ውጤቱን ባትመለከቱ ብለን እናሳስባችኋለን። ጥሩ እስቲ አስቀድመን ዕምነት ማለት ምን ማለት እንደሆነ መጽሐፍ ቅዱስ የሚያስተምረን እንመልከት። ዕምነት ማለት ምን ማለት እንደሆነ ዕብራውያን ምዕራፍ 11 ቁጥር 1 ላይ የተጻፈውን ቃል ጥሩ አድርጎ በተተረጎመ በአንድ የመጽሐፍ ቅዱስ ትርጉም ስናነበው እንዲህ ይላል። ዕምነት ማለት በተስፋ የምንጠባበቃቸውን ነገሮች እንደምናገኝ የሚያረጋግጥ የማናያቸውም ነገሮች ስለ መኖራቸው የሚያስረዳ ነው ይላል። በዚህ ጥቅስ ውስጥ ዕምነት ስለሚያደርግልን 2 ታላላቅ ነገሮች በግልጽ ተጽፎልናል። አንደኛው የምንጠባበቃቸው ነገሮችን እንደምናገኝ የሚያረጋግጥልን ዕምነት ነው ይላል።
የሰው ልጅ በህይወት ዘመኑ ሁሉ የሚጠባበቀው ነገር አለ። ገና ከናቱ ማህፀን ከወጣበት ጊዜ ጀምሮ የናቱን ጡት ወይም የወተት ጡጦን በመጠባበቅ ያን እስኪሰጠው ድረስ በለቅሶም ሆነ በጩኸት ሊያገኘው ሲተጋ እናያለን። የድሚያችን መለዋወጥ የምንጠባበቃቸው ነገሮች አህብረው እንዲለዋወጡ ያደርጋቸዋል እንጂ እንዲሁ በቀላሉ ከመጠባበቅ ውጪ የሆነ ማንነት ሊኖረን አይችልም። እንግዲህ አንዳንዶቻችሁ በዚህ ሰሞን ወይም በዚህ ወቅት ምን እየተጠባበቃችሁ እንደሆነ ባናውቅም በመንፈሳዊም ሆነ በስጋዊ ፍላጎታችሁ እኛንም ጨምሮ የሰው ልጅ የተባልን ሁሉ የምንጠባበቃቸው ነገሮች አሉን። በመንፈሳዊ አገልግሎት ጌታ በር እንደሚከፍትላቸውና በሰፊ አገልግሎት በር ውስጥ ገብተው ጌታን ለማገልገል በታላቅ ተስፋና እምነት እየተጠባበቁም ያሉ አሉ። ስለዚህ ያንን የምንጠባበቀውን ነገር እንደምናገኘው የሚያረጋግጥልን እምነት ብቻ እንደሆነ ቃሉ ያስተምረናል። ከእምነት ውጪ በምንም ሂሳብ ብናሰላው ያ የምንጠባበቀውን ነገር እንደምናገኘው ማረጋገጥ አንችልም። እንግዲህ ሌላው በዚሁ በዕብራውያን 11 ቁጥር 1 ላይ ሁለተኛው የተመለከተው ነገር የማናያቸው ነገሮች ስለመኖራቸው ያስረዳል ይላል እምነት። እንግዲህ አንደኛው የምንጠባበቀው ነገር ሲሆን ሁለተኛው ደግሞ የማናየው ነገር ባናየውም እንዳለ ስለመኖሩ ግን የሚያስረዳን እምነት ነው ብሎ ነው ቃሉ የሚያስተምረን። ከዚህ ቀደም አንድ ሰው ከዚህ ሐሳባችን ጋር የሚሄድ ምሳሌ ሲናገር ሰማሁ። ልጁ በጣም ምናልባት የ4 የ5 ዓመት ህፃን ልጁ መጣ እየሰራ ያለ ቤት ውስጥ አባቴ ሆይ ባከን አይስክሪም ግዛልኝ ብላ ለመነችው። ከዛ እሱም ስራው ላይ አተኮረ። በጣም ነዘነዘችው። አይስክሪም ትገዛልኛለህ? አይስክሪም ግዛልኝ ስትለው እሺ ገዛልሻለሁ አላት። ተመልሳ ሄደች። ከጥቂት ደቂቃዎች በኋላ ግን መጣ የጠየቀችው ነገር የሚያስገርም ነገር ነው። የምትገዛልኝ አይስክሪም ቀለሙ እንዲህ አይነት ነው ብላ የምትፈልገውን የአይስክሪሙን አይነት ተናገረች። ምን ማለት ነው? እቺ ልጅ እገዛልሻለሁ ያላትን የአባቷን ቃል በትክክል አምናለች ማለት ነው። አሁን ወደ አይነቱ ወደ አይስክሪሙ ሁኔታ ነው የገባችው እንጂ አሁንም ደግማ መጣ ትገዛልኛለህ ሆይ ብላ አይደለም የጠየቀችው። ብዙ ያላየናቸውን ነገሮች አሉ። እንደ እግዚአብሔር ቃል ከተመለከትን በዕብራውያን 13:14 ላይ ስናነብ በዚህ ቋሚ ከተማ የለንም ነገር ግን ወደፊት የምትመጣዋን ከተማ እንጠባበቃለን ይላል። በሰማይ የተዘጋጀልን ርስት መጽሐፍ ቅዱሳችን ሲነግረን በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 ጀምሮ እንደዚህ ይላል፣ የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ፣ እርሱ ከታላቅ ምሕረቱ የተነሳ በኢየሱስ ክርስቶስ ከሞት መነሳት ምክንያት ለሕያው ተስፋ በሚሆን አዲስ ልደት እንዲሁም በሰማይ ለማይጠፋ ለማይበላሽና ለማይለወጥ ርስት እንደገና ወለደ። እናንተም በመጨረሻው ዘመን ሊገለጥ የተዘጋጀው ድነት እስኪመጣ ድረስ በእምነት አማካይነት በእግዚአብሔር ኃይል ተጠብቃችኋል ይላል። እንደው መጨረሻ ላይ ምን ይላል? እርሱንም ሳታዩት ተወዱታላችሁ፣ አሁንም ባታዩት በእርሱ ታምናላችሁ፣ መግለጽ በማይቻል ክብር በመላበት ሐሴት ደስ ብሏችኋል፣ የእምነታችሁ ፍጻሜ እርሱም የነፍሳችሁን ድነት እየተቀበላችሁ ነውና ይላል። እንግዲህ እምነት ማለት ከዚህ በፊት በፍጹም አይተነው የማናቀውን የላይኛውን ነገር ልክ እንዳየ ሰው የሚያረጋግጥልን የውስጥ አይናችንን የሚከፍት ልዩ የእግዚአብሔር ስጦታ ነው። እንደዚህ ስለ ላይኛው ነገር እንድንናፍቅ እንድንዘምር ያደረገን ነገር እግዚአብሔር በቃሉ የከፈተው የእምነት አይናችን እንደሆነ ያሳየናል። እንግዲህ እምነት ማለት ይህ ከሆነ አሁን አስቀድመን የነገርናችሁን እነዛ 3 ነጥቦች እንንገራችሁ። ከዚህ ቀደም ስለ እምነት ባገኛችሁት መረዳታችሁ ብዙ የጠለቁ ዕውቀቶችን አግኝታችሁ ይሆናል። ይህ እኛ አሁን የምንነግራችሁ ነጥቦች ግን የዕውቀት ተራ ነገር ባይኖረውም ነገር ግን እንደ ዕውቀት የማንቆጥራቸውና የማናስተውላቸው ሐሳቦች ናቸው። እንደውም እነዚህ እውነቶች ከመናቃችን የተነሳ የነበረን ጥቂት እምነት እንኳ ተሸርሽሮ ባዶ የቀረን ሰዎች ልንኖር ስለምንችል ከዚህ በኋላ ምንሰጣችሁ ነጥቦች ብትችሉ በማስታወሻ ደብተራችሁ ላይ ጽፋችሁ ያዟቸው። የመጀመሪያው ስለ እምነት ስናስብ አጠንክረን ልናስተውለው የሚገባን እውነቱ ይህ ነው። እግዚአብሔር ያደርጋል ከሚል እምነታችን በፊት እግዚአብሔር ያውቃል የሚለው እምነት ይቅደም የሚለው አስተሳሰብ ነው። ለመሆኑ እግዚአብሔር ያደርጋል ከሚል እምነታችን በፊት
ያውቃል የሚለው እምነት ይቅደም ስንል ምን ማለታችን ነው? የትኛውንም ሰው ስለ እግዚአብሔር አድራጊነት፣ ፈዋሽነት፣ ሁሉን ቻይነት ብንጠይቀው ያለ ጥርጥር እግዚአብሔር ያደርጋል፣ ይፈውሳል፣ ሁሉን ይችላል ብሎ ይናገራል። ነገር ግን ይህ ሰው በሆነ ነገር ተቸግሮ ሲጸልይ አጠገቡ ሆነን ብንሰማው በጸሎቱ ውስጥ እግዚአብሔር ችግሩን እንዴት አድርጎ ሊፈታው እንደሚችል ያብራራለታል፣ ከዛም ያስረዳዋል። ይሄ ትክክለኛ ወይም ሙሉ እምነት አይደለም። ኢሳይያስ 40 ከቁጥር 13 እስከ 14 እንደዚህ ተብሎ ተጽፏል። ዕውቀት ለማግኘት እግዚአብሔር ማንን አማከረ? ትክክለኛውንስ መንገድ ማን አስተማረው? ዕውቀትን ያስተማረው የማስተዋልን መንገድ ያሳየው ማን ነበር? የእግዚአብሔር መንፈስ የተረዳ አማካሪውስ ሆኖ ያስተማረው ማን ነው ይላል። ስለዚህ እግዚአብሔር አምላካችን ሁሉን አዋቂና ሁሉን ቻይ አምላክ ስለሆነ እኛ እንዲህና እንደዚያ አድርግ ልንለው አይገባንም። ፈቃድን ፈጽም ብሎ መጸለይ ሁሉን ቻይነቱን ሙሉ ለሙሉ የሚያረጋግጥ ስለሆነ ኢየሱስም ለዚህ ነው ይህንን ጸሎት በአትክልቱ ስፍራ ሆኖ የጸለየው። በኢዮብ ምዕራፍ 23 ቁጥር 10 ላይ አንድ ቃል አለ። ግን እኔ የምሄድበትን መንገድ ያውቃል፣ ከፈተነኝም በኋላ እንደ ወርቅ እወጣለሁ ይላል። መቼስ ይሄ ኢዮብ 23 ቁጥር 10 ከፈተነኝም በኋላ እንደ ወርቅ እወጣለሁ ምትል በኢትዮጵያ በጣም ብዙ ሰዎች ቤት ግርግዳ ላይ የተጻፈች ቃል ናት። ከሷ በላይ ግን ያለው የሚሄድበትን መንገድ ያውቃል የሚለው በእንግሊዘኛው የመጽሐፍ ቅዱስ ትርጉም ላይ ምን ይላል? He knows every detail of what is happening to me ይላል። በኔ ላይ እየሆነ ያለውን እያንዳንዱን ነገር ያውቃል። እግዚአብሔር ይችላል፣ ያደርጋል፣ ይፈውሳል ከሚለው እምነታችን አስቀድመን እያንዳንዱን ነገር ያውቃል፣ ከእርሱ የሚያመልጥ የለም የሚለው እውቀት የሚገርማችሁ ነገር እምነታችሁን ያበረታተዋል፣ እምነታችሁን ከፍ ያደርገዋል። እኛ ለምሳሌ አንድ ነገር ከሆነ በኋላ ነው የምናውቀው፣ እንዴት እንደሆነ ራሱ ገና ጠይቀን ነው። በዚህም ሀገር ይሁን በየትኛውም ሀገር አንድ አደጋ ልክ ሲከሰት ታወቀ ማለት ነው። ያ ነገር እንዴት እንደሆነ ሊያውቁ የሚችሉ በዙሪያ ያሉ ሰዎች ይጠየቃሉ። ነገር ግን እያንዳንዱ ነገር በሚሆንበት ጊዜ በብዙ ምርመራ በኋላ ነው በዚህ ደቂቃ እንዲሆኑ ነበር፣ ከዛ እንደዚህ ሆነ፣ ከዛ እንደዚህ ሆነ ይባላል። እግዚአብሔር የትኛውም ነገር ከመሆኑ በፊት እያንዳንዱን ነገር ያውቃል የሚለው እምነታችን ከፍ ሊል ያስፈልጋል። በሕይወቴ በመንገዴ ላይ የሆነውን የሚሄድበትን መንገድ ሳይቀር ጥቃቅኑን ነገር ሳይቀር ያውቃል የሚለው እምነታችን ያስፈልጋል። በሌላ ደግሞ በመጽሐፍ ቅዱሳችን ምሳሌ ይህንኑ ሐሳብ ትንሽ ጎላ እናድርግላችሁ እምነታችን ከፍ እንዲል። በማቴዎስ 10 ቁጥር 30 የራስ ጠጉራችሁ እንኳ አንድ ሳይቀር የተቆጠረ ነው ይላል። ይሄ የተቆጠረ ነው የሚለውን በአንድ ምሳሌ እንግለጥላችሁ። መቼስ በሀገራችንም ሆነ በዚህ ሀገር በይበልጥ እያንዳንዱ ቤት የቤት ቁጥር አለው። እንዲሁ ዝም ብላችሁ እከል የሚባል ሰፈር ሄዳችሁ አይደለም፣ የቤት ቁጥሩን ካወቃችሁ በትክክል ከዛ የቤት ቁጥር ውጪ ሌላ የለም። ልክ እንደዛው እያንዳንዱ የጸጉራችን አንጓ ቁጥር አለው እያለ ነው መጽሐፍ ቅዱስ። እያንዳንዱ ጸጉር ቁጥር አለው። ይህ የእግዚአብሔርን አዋቂነት የእግዚአብሔርን ሁሉን ቻይነት በጣም እንድናምን የሚያበረታታን ቃል ነው። ስለዚህ እግዚአብሔርን ልትፈውሰኝ ትችላለህ ብለን ከማመናችን በፊት እንደ ታመምኩ ታውቃለህ፣ ህመሜ ይገባሃል የሚለው እምነታችን ቢቀድም እምነታችንን ያነሰዋል። ባለቤቴ ራስ ምታት እንደያዛት ብትነግረኝ የእሷን ህመም የምጋራው እኔ ከዚህ በፊት ባመመኝ የራስ ምታት አይነት ነው እንጂ የእሷን ዲቴል ገብቼ በትክክል ገብቼ የእሷን አይነት ስሜት ሊሰማኝ አይችልም። እግዚአብሔር ግን ያንን ያውቃል እያልናችሁ ነው። በዮሐንስ ወንጌል ምዕራፍ 5 ከቁጥር 5 እስከ 6 ላይ ያለው ቃል እንደዚህ ይላል። በዚያም ለ38 ዓመት ህመምተኛ ሆኖ የኖረ አንድ ሰው ነበር። ኢየሱስም ይህን ሰው ተኝቶ ባገኘው ጊዜ ለብዙ ጊዜ በዚህ ሁኔታ እንደነበር አውቆ ልትድን ትፈልጋለህን አለው ይላል። ኢየሱስ ወደዚያ ለ38 ዓመት ሽባ ወደ ነበረው ሰው ሲመጣ የሰውየውን ሁለንተና በሚገባ ስላወቀ ነበር የመጣው። ይህ ሰው አጋዥ እንደሌለው ኢየሱስ ከመምጣቱም በፊት አውቋል። ልትድን ትወዳለህን ሲለው ግን ሰውየው ረዳትና አጋዥ ሰው በማጣት ስለሆነበት ነገር
በመናገር የመፈወሻ ጊዜውን ያራዝማል። ዛሬም ብዙ ሰዎች አለን እያለፍንበት ያለነው ሁኔታ እግዚአብሔርም እንደ ሰው የሚረዳንና የሚያውቅ ስለማይመስልን አምላካችን መፍቴን ሲልክልን እኛ ግን ገና ከመጀመሪያው አንስተን በሰው ምክንያት ያሳለፍነውንና የገጠመንን በመናገር የፈውስ ዘመናችን ተራዝሞብናል። ለብዙ ጊዜ በዚህ ሁኔታ እንደነበር አውቆ ልትድን ትፈልጋለህን አለው ተብሎ የተጻፈልንን እኛም በምን አይነት ሁኔታ ውስጥ እንዳለን የሚያውቅ አምላክ እንዳለን ልንረዳ ያስፈልገናል። የዮሐንስ ራእይ የመጀመሪያዎቹን ሁለት ምዕራፎች ብቻ እንኳን ብናነብ ከአስር ጊዜ ያላነሰ አውቃለሁ የሚል ቃል ተደጋግሞ ተጽፎ እናነባለን። እንደምታውቁት የራእይ መጽሐፍ የተጻፈው ለቤተ ክርስቲያን ነው። መጽሐፍ ቅዱስ ደግሞ ቤተ ክርስቲያን ማለት ህንጻው ሳይሆን እኛው ራሳችን እንደሆነን ያስተምረናል። ራእይ ምዕራፍ 2 ቁጥር 2 ላይ ስራህን ጥረትህንና ትዕግስትህን አውቃለሁ ይላል። ራእይ ምዕራፍ 2 ቁጥር 9 ላይ መከራህንና ድህነትህን አውቃለሁ ይላል። ራእይ ምዕራፍ 2 ቁጥር 13 ላይ ደግሞ የሰይጣን ዙፋን ባለበት እንደምትኖር አውቃለሁ ይላል። እንዲህ ያልን ሁሉንም ለማንበብ ጊዜ ባይኖረንም እናንተ እስቲ በግላችሁ አንብቡት። ውድ የዝግጅታችን ተከታታዮች እኛ በተበረታታንበት በዚህ ቃል የእናንተንም እምነታችሁን ልናበረታታው እንፈልጋለን። እግዚአብሔር ሁሉ ነገራችንን በዝርዝር ያውቃል። በዚህ በነገርናችሁ የራእይ መጽሐፍ ውስጥ እግዚአብሔር አውቃለሁ የሚለው ብርታታችንን ድካማችንንም ጭምር ነው። እንደውም አንዳንዴማ እኛ የምናውቀውን ብቻ ሳይሆን እኛ ማናውቀውን ጭምር እንደሚያውቅ በራእይ ምዕራፍ 3 ቁጥር 17 ላይ እንደዚህ ይላል፣ ሀብታም ነኝ ባለጠጋ ነኝ አንዳች አያስፈልገኝም ትላለ፣ ነገር ግን ጎስቋላ ምስኪን ድሃ እውርና የተራቆትክ መሆንን አታውቅም ይላል። አያችሁ አንዳንዴ እኛ ነኝ ብለን የምናውቀው ዕውቀት በእግዚአብሔር ዘንድ ሳንሆን የተገኘንበት ይሆንብናል። ስለዚህ የመጀመሪያውን ነጥባችንን ለማጠቃለል ያህል ስለ እምነት ስናስብ በመጀመሪያ ልናስበው የሚገባን ነገር እግዚአብሔር ማድረግ ይችላል ከሚለው እምነታችን በፊት ያውቃል ለሚለው እምነታችን መቅደሙ ቃሉ ላይ ስለ አምላካችን ሁሉን አዋቂነት የሚናገሩ ክፍሎችን በማንበብ እምነታችንን እንድናሳድግ ይረዳናል። እስቲ ወደ ሁለተኛው ነጥብ ከመሄዳችን በፊት አንድ ዝማሬ እናቀርብላችሁ። ይህ ዝማሬ በእግዚአብሔር ላይ ያለንን እምነታችንን የሚያበረታታ ዝማሬ ስለሆነ እስካሁን በሰማናቸውና ከዝማሬውም በኋላ በሚቀጥሉት ዕውነቶች ውስጥ ሐሳብ ውስጥ በዚያ መንፈስ ውስጥ ሆነን ዝማሬውን እንድናደምጥ እንጋብዛችኋለን። ወደ ዝማሬው Get up now.
እውነት ነው እግዚአብሔር እንደሚችል እግዚአብሔር እንደሚያደርግ እናምናለን። ዛሬም በእያንዳንዳችን ህይወት ውስጥ እግዚአብሔር አድራጊ መሆኑን ብቻ ሳይሆን የሆነብንን ነገር በሙሉ እያንዳንዱን ነገር በዝርዝር የሚያውቅ አምላክ ነው። ህመማችን፣ ስሜታችን፣ ያለንበት ሁኔታን በሚገባ የሚያውቅ አምላክ ስለሆነ ሁሉን ቻይ አምላክ እናመልከዋለን። እግዚአብሔር ይመስገን። በዚህ ህምነት የሁላችንም ህምነት እንዲጠነክር እግዚአብሔር ይርዳን። ወደሚቀጥለው ዝግጅቶቻችን እንሄዳለን። ከኛ ጋር ቆዩ። ሁለተኛውን ሐሳብ ከመነጋገራችን በፊት እስቲ አንድ ጥያቄ እንጠይቃችሁ። በእግዚአብሔር ላይ እንዳንታመን ዋናው ጠላታችን ማን ነው? ስያጠገባችሁ ላለው ሰው ወይም ከራሳችሁ ጋር እንድትማከሩና ለእምነታችን ጠላት የሆነው ይሄ ነው የምትሉት ነገር በጥቂት ሰከንዶች ውስጥ መመለስ እንድትችሉ ጊዜ እንስጣችሁ። መጽሐፈ ምሳሌ ምዕራፍ 3 ቁጥር 5 እንደዚህ ይላል። በፍጹም ልብህ በእግዚአብሔር ታመን በራስህ ማስተዋል አትደገፍ ይላል። እንግዲህ የእግዚአብሔር ቃል እንደሚናገረው በፍጹም ልብህ በእግዚአብሔር ታመን። እንዳትታመን እንቅፋት የሚሆንብህ ምንድነው? የራስህ ማስተዋል ነው። ብዙ ሰዎች እግዚአብሔርን እንዳላምን እንቅፋት የሆነብኝ ጠላት የሆነብኝ ዲያብሎስ ነው ብለው ይናገራሉ። ነገር ግን መጽሐፍ ቅዱስ ምን ይላል? በእግዚአብሔር እንዳትታመን እንቅፋት የሆነብህ ማስተዋልህ ነው። የራስ መረዳት ከዚህ በፊት የተሳካልህ ስኬት ከዚህ በፊት አደረግኩት ያልኩ በነገራችን ላይ በራስ ማስተዋል መደገፍ የሚለው ሐሳብ ዕውቀት ላይ ጥበብ ላይ ችሎታ ላይ ብቻ ያተኮረ አይደለም። ለምሳሌ እኛ ዘማሪዎች ነን። ከዚህ በፊት አንድ ዘማሪን ዘመርን እግዚአብሔር በዛ ዘማሪ ህዝቡን ባረከ።
ስለዚህ በሚቀጥለው በማንን እንታመናለን ማለት ነው? በዛች መዝሙር በራሳችን ድርሰት እንታመናለን ማለት ነው። ስለዚህ አንዳንድ ጊዜ ሰዎች በስኬታቸው መታመን ሲጀምሩ በእግዚአብሔር ላይ መታመንን ያቆማሉ። በችሎታቸው መታመን ሲችሉ ለዚህ ነው በጣም ጎበዝ እኮ አናተኛ ነው ግን ውሃ ውስጥ ሞተ ሊባል ይችላል። በጣም ጎበዝ እኮ መኪና ነጂ ነው ይባላል ግን በመኪና አደጋ ሊሞት ይችላል። በራስ ማስተዋል አትደገፍ። የመጀመሪያው ጠላታችን በእግዚአብሔር ላይ እንዳንታመን የሚያደርገን ነገር የራሳችን ሁልጊዜ የራሳችን ዕውቀት ትክክል ስለማይመስል ራሳችንን ነው እናስቀድመው። የራሳችን መረዳት ልክ ነው ብለን እናስባለን። እንደውም ታስተውሳል ድሮ ምን ዘምሮ አንድ መዝሙር ነበር በራሴ ማስተዋል ልደገፍ አልችልም ዕውቀት አለኝ ብዬ በዕውቀት ያልመካ። እስቲ ካስተዋወሹ በራሴ ማስተዋል ልደገፍ አልችልም ዕውቀት አለኝ ብዬ በዕውቀት ያልመካ። በጣም ታናሽ ሰው ነኝ ማስተዋል የራቀኝ የአምላኬን ድምፅ ለይቶ ማወቅ የተሳነኝ። የአእምሮ ድሃ በሁሉ ምስኪን ይህን ዕውቀቴን አይተ እግሮቼን ለማንሳት ግን ጌታ ካልረዳህ እንዴት ሆናለሁ ላስተካክል ብዬ ሁሉን አጠፋለሁ። አልቻልኩም ራሴን ለመምራት እንዴት እንደምራመድ እግሮቼን ለማንሳት ግን ጌታ ካልረዳህ እንዴት ሆናለሁ ላስተካክል ብዬ ሁሉን አጠፋለሁ። በጣም ደስ የሚል መዝሙር ነው። እንግዲህ በራሳችን ማስተዋል ስንደግፍ የሰራን እየመሰለን እናጠፋለን እናበላሻለን። ስለዚህ የራሳችን ማስተዋል በእግዚአብሔር ላይ ያለንን እምነት ያጠፋብናል። ስለዚህ ማስተዋል አለኝ ችሎታ አለኝ ዕውቀት አለኝ ትምህርት አለኝ ብንል እንኳን ከእግዚአብሔር በላይ ከሆነብን ልክ የሰራን እየመሰለን እናበላሻለን ያስተካከለን እየመሰለን እናጠፋለን። ስለዚህ የእግዚአብሔርን ውስጣችን ያስቀመጠውን ይሄን እምነት ጠብቀን እንድንቆይ እግዚአብሔር ይርዳን። አሜን። እውነት ነው። እንግዲህ ካለን ጊዜ አንጻር ብዙ ብንል በዚህ ሐሳብ ላይ እንችል ነበር። ነገር ግን እንደው ተጨማሪ እንዲሆን የእግዚአብሔርን ቃል አንድ ስፍራ ምሳሌ ምዕራፍ 3 ቁጥር 7 እስከ 8 ላይ እንደዚህ ይላል፣ በራስህ አስተያየት ጠቢብ ነኝ አትበል፣ እግዚአብሔርን ፍራ ከክፉም ራቅ። ይህም ይላል ምኑ በራስህ አስተያየት ጠቢብ አትሁን፣ እግዚአብሔርን መፍራት ከክፋት መራቅህ፣ ይሄ ለሰውነት ጤንነት ለአጥንትህም ለምላሜን ያመጣል። እንግዲህ ምናልባት ለሰውነታችን ጤንነት ላጥንታችን ለምላሜ ያጣነው በራሳችን አስተያየት ጠቢብ ነኝ ብለን ተመክተን ይሆን ወይም ከክፉ መራቅ አቅቶን ይሆን? የእግዚአብሔር ቃል ግን ከክፉ ራቅ፣ እግዚአብሔርን ፍራ፣ በራስ አስተያየት ጠቢብ ነኝ አትበል፣ በእግዚአብሔር ላይ ብቻ ታመን፣ ያኔ ለሰውነት ጤንነት ላጥንትም ለምላሜ ይሆንልሃል። እግዚአብሔር ይመስገን። በመጨረሻም በሶስተኛ ደረጃ ስለ እምነት ባሰብን ቁጥር ልናስተውለው የሚገባን ነገር የብዙዎቻችን እምነት የእምነት አባቶችን እምነት አያክልም የሚለውን ሐሳብ ነው። መቼስ ሁላችንም በየአቅራቢያችን እከለኮ ያለው እምነት ይያልን የምንገረመባቸው ሰዎች አሉን። እውነት ነው በእግዚአብሔር ጸጋ እርዳታ በአምላካቸው ላይ ያላቸው እምነት የሚያስደንቁን ሰዎች መኖራቸው መልካም ነው። ነገር ግን እንደ ቃሉ የዘመናችንን ሰዎች እምነት በሚዛን ላይ ካስቀመጥነው አባቶቻችንና እናቶቻችን የነበራቸውን የሚያል እምነት ዛሬ የለንም። ይህን እንድል ያስደፈረን ምንድን ነው? የዕብራውያን መጽሐፍ ምዕራፍ 11 ላይ ያለውን ብንመለከት ያንን በግልጽ ያስተምረናል። ካስታወሳችሁ በመግቢያችን ላይ ዕብራውያን 11 ቁጥር 1 ላይ ያለው ቃል አንብበንላችሁ ነበር። ቃሉ የሚለው እንደዚህ ነው፣ እምነት ማለት
በተስፋ ምንጠባበቃቸው ነገሮች እንደምናገኝ የሚያረጋግጥ የማናቸውንም ነገሮች ስለመኖራቸው የሚያስረዳን ነው ይላል። በእምነት ውስጥ መጠባበቅንና መመልከትን አስቀድመን በፕሮግራማችን መግቢያ ላይ ስለተወያየንበት አሁን መድገሙ ባያስፈልገንም በዕብራውያን 11 ምዕራፉን በሙሉ ስናነብ የምናገኛቸው የእምነት አባቶችና እናቶች የሚጠባበቁትና ሊያዩት የሚናፍቁት ነገር ዛሬ በዚህ ዘመን ካለን አማኞች ከምንጠባበቀውና ልናየው ከምንናፍቀው ነገር ጋር በምንም አይመጣጠንም። እስቲ አለፍ አለፍ ይያልን የእምነት አባቶቻችንን የእምነታቸው ልክ እንመልከተው። ዕብራውያን ምዕራፍ 11 ቁጥር 4 እንደዚህ ይላል፣ አቤል ከቃየን ይልቅ የበለጠ መስዋዕት ለእግዚአብሔር በእምነት አቀረበ ይላል። ዛሬ ከወንድማችን የበለጠ መስዋዕት የምናቀርበው፣ ዛሬ ከእህታችን የሚበልጥ የዝማሬን መስዋዕት የምናቀርበው በእምነት ወይስ በሌላ? አቤል እኮ ቃየንን እበልጣለሁ ብሎ አልነበረም በውድድር መንፈስ መስዋዕቱን ያቀረበው። አቤል መስዋዕቱን ያቀረበው በእምነት ስለነበረ ነው ተቀባይነት የነበረው። እንደውም አንደኛ ዮሐንስ ምዕራፍ 3 ቁጥር 12 ላይ እንደዚህ ይላል፣ ከክፉ እንደነበረ ወንድሙንም እንደገደለ እንደ ቃየን አይደለም ስለምንስ ገደለው ይልና የገዛ ሥራው ክፉ የወንድሙ ሥራ ጽድቅ ስለነበር ነው ይላል። የጽድቅን ሥራ በእምነት ካልሆነ በተንኮል ስለማንሰራው ያኔ የእምነታችን መስዋዕት ከሌሎች መስዋዕት አቅራቢዎች ይለያል። በቃየንና በአቤል መካከል የሆነው ይህ ነው። ዛሬ ግን መስዋዕታችን፣ አምልኳችን፣ ዝማሪያችን፣ ስብከታችን፣ ትንቢታችን፣ ጸሎታችን እንኳን ሳይቀር በሙሉ የፉክክር እንጂ የእምነት መስዋዕት ስላልሆነ ተቀባይነቱ አጠራጣሪ ነው። ዕብራውያን ምዕራፍ 11 ከቁጥር 5 እስከ 6 ላይ እንደዚህ ነው የሚለው፣ ሄኖክ ሞትን እንዳይ ከዚህ ዓለም በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ከመወሰዱም በፊት እግዚአብሔርን ደስ እንዳሰኘ ተመስክሮለታልና፣ ደግሞም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ምክንያቱም ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩንና ከልብ ለሚሹትም ዋጋ እንደሚሰጥ ማመን አለበት ይላል። ሄኖክ ከዚህ ዓለም በእምነት ተወሰደ የሚል ቃል የሚሰማ አንድ የዚህ ዘመን ሰው ምን ሊሰማው እንደሚችል አስባችሁታል? ዛሬ እኮ ሰው ከዚህች ዓለም ላለመለየት የማይዋጭረው ነገር የለም። እድሜውን በዚህች ዓለም ለማርዘም ስለ እምነት አንድ ልዩ ስልጠና አለ ቢባል የተፈለገውን ዋጋ ከፍሎ ሊማር የሚመዘገብ ሰው ብዙ ነው። ሄኖክ ግን እምነትን ከዚህ ዓለም ለመለየት ተጠቀመበት። ታዲያ በዚህ ዘመን ያለን አማኞች እምነታችን የአባቶቻችንን ያክላል ለማለት እንደፍራለን? በፍጹም አያክልም። ከዚህች ዓለም ጋር ያለን ቁርኝት ከመጥበቁ የተነሳ የጌታን ዳግም ጻት እንዳንናፍቅ ያደረገንን ምቾት እግዚአብሔር ከምድር ላይ ልባችን እንድናነሳ በተለያዩ ነገሮች እያበላሸብን አይመስላችሁ? እውነት ነው። እንደዚሁም ደግሞ ዕብራውያን 11 ቁጥር 7 ላይ ምን ይላል? ኖህ ገና ስለማይታየው ነገር እግዚአብሔር ባስጠነቀቀው ጊዜ እግዚአብሔርን ፈርቶ ቤተሰቦቹን ለማዳን መርከብን በእምነት ሰራ፣ በእምነቱ ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ ይላል። አስቀድመን እንዳልናችሁ በመግቢያችን ላይ እምነት የማናያቸው ነገሮች ስለመኖራቸው የሚያስረዳ ነው ተባብለን ነበር ዕብራውያን 11 ቁጥር 1 ላይ። በዚህ አስቀድሜ ባነበብኩላችሁ በዕብራውያን 11 7 ላይ ኖህ የማይታይን ነገር እግዚአብሔር ነግሮ ሲያስጠነቀቀው ያንን የማይታይን ነገር በእምነት ስለመኖሩ እንደተረዳ የሚያረጋግጥልን ክፍል ነው። እስኪ አስቡት፣ ኖህ በዘመኑ በነበሩ ማህበረሰብ ዘንድ ምን ያህል የሞኝ እንደሆነ እና የማንም መቀለጃ እንደሆነ አስባችሁታል ይሄን ነገር? ኖህ ግን ያ እምነቱ መርከቡን በእምነት እንዲሰራ የዘመኑን ዓለም እንዲኮንን ስለዚህም በእምነት የሚገኘውን ጽድቅ ደግሞ ወራሽ እንዲሆን አደረገው። አማኝነን ከምንል ሰዎች ይልቅ በብዙ ነገር እኛን ጨምሮ አካባቢያቸውን ትክክለኛና መልካም ተግባር በማድረግ በኑሯቸው የሚኮኑኑ ሰዎች እንዳሉ ታውቃላችሁ። በታማኝነት በሐቀኝነት ልክ ኖህ ትውልዱን ለማዳን እንደተጋው እነዚህም ሰዎች ትውልድን ለማዳን የሚሰሩት ሥራ እኛ በእግዚአብሔር ቤት አለን ከምንለው በላይ ዓለምን በኑሯቸው የሚኮኑኑ አትኳሉ።
የትኛው ኑሯችን የትኛው አካሄዳችን በዙሪያችን ያለው ማህበረሰብ ኮንኖ ይሆን? እንግዲህ ለዚህ ነው ያባቶቻችንን የሚያክል እምነት የለንም ብለን ይደፈርነው። ዕብራውያን ምዕራፍ 11 ቁጥር 8 እስከ 10 እንደዚህ ነው የሚለው፣ አብርሃም ርስት አድርጎ ወደሚቀበለው ስፍራ እንዲሄድ በተጠራ ጊዜ በእምነት ታዘዘ። ወዴት እንደሚሄድ ባያውቅም እሺ ብሎ ሄደ። በባዕድ አገር እንዳለ መጻተኛ በተስፋይቱ ምድር በእምነት ተቀመጠ። የተስፋውን ቃል አብረውት እንደሚወርሱት እንደ ይስሐቅና እንደ ያዕቆብ በድንኳን ኖረ። ምክንያቱም መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠባበቅ ነበር ይላል። አብርሃም የሚጠባበቀው ነገር ስለነበረው እንጂ ከድንኳን ድንኳን እየነቀለ እየተከለ የኖረው ትልቅ የተንጣለለ ከተማ መገንባት አቅቶት ስለነበር አይደለም። በነገራችን ላይ መጽሐፍ ቅዱሳችን ስናጠና እግዚአብሔር ለሥራውና ለዓላማው የጠራቸው የብዙ ሰዎች ታሪክ እናነባለን። ነገር ግን ከሌሎቹ የአብርሃምን ጥሪና እምነቱን የሚለየው ሌሎቹ የተጠሩበት ዓላማው ተገልጾላቸው የት እንደሚሄዱ እንዴት እንደሚሄዱ በግልጽ ተነግሯቸው ለእግዚአብሔር ታዘዋል። አብርሃም ግን እግዚአብሔር ሲጠራው በዘፍጥረት 12 ቁጥር 1 ላይ ስንመለከት እግዚአብሔር አብርሃምን እንዲህ አለው፣ አገርህን ወገንህንና የአባትህን ቤት ትተህ እኔ ወደ ማሳይ ምድር ሂድ አለው ይላል። የሚያውቀውንና የለመደውን አገርና ወገን ትቶ የማያውቀውን ያውም በግልጽ የሚሄድበት ምድር ሳይነገረው በእምነት እግዚአብሔርን ታዘዘው ወጣ። በዘፍጥረት 22 ቁጥር 2 ላይም ስንመለከት እግዚአብሔርም የምትወደውን አንዱ ልጅህን ካለ በኋላ እኔ በማመለክት በአንዱ ተራራ ላይ የሚቃጠል መስዋዕት አድርገህ ሰዋው ብሎ እግዚአብሔር ሲናገረው እንመለከታለን። ይህ የሚያሳየን ምን ያህል የአብርሃም እምነት ዛሬ እኛ እርግጠኛ ካልሆንኩ ንቅንቅ አልልም የምንለውን ያነሰ እምነታችን እንደሚመዘንብን ነው። ለዚህ ነው አስቀድመን ባነበብንላችሁ በዕብራውያን 11 ቁጥር 8 ላይ ወረድ ብሎ ወዴት እንደሚሄድ ባያውቅም እሺ ብሎ ሄደ የሚለው። የአባቶቻችን እምነት ለአምላካቸው የሚሰጡት እሽታ የሚሄዱበትን እንኳን ሳያውቁ በአምላካቸው ሁሉ ነዋቂነት ምን ያህል እንደሚተማመኑበት አስተውላችሁት ይሆን? ዕብራውያን 11 ቁጥር 24 እስከ 27 ሙሴ ካደገ በኋላ የፈርዖን የልጅ ልጅ መባልን በእምነት እምቢ አለ። ለጥቂት ጊዜ በኃጢአት ከመገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ከግብጽ ሀብት ይልቅ ስለ ክርስቶስ መከራን መቀበል እጅግ የሚበልጥ ሀብት መሆኑን ተገነዘበ። ወደፊት የሚቀበለውን ብድራት ከሩቅ ተመልክቷልና የንጉሱን ቁጣ ሳይፈራ ግብጽን ለቆ በእምነት ወጣ። የማይታየውንም እንዳየው አድርጎ በመቁጠር በሐሳቡ ጸና ይላል። የሙሴ እምነት ዛሬ በዚህ ዘመን ያለነውን አማኞች የሚኮንን ሆኖ እናየዋለን። ጥቂቶቹን ለማየት እንደው ብንሞክር ሙሴ በእምነት እምቢ ማለት የቻለ ሰው እንደሆነ ቃሉ ያስተምረናልና ለካ አንድ ነገር እምቢ ለማለትም እምነትን ይጠይቃል። ለመሆኑ ሙሴ እምቢ ያላቸው ነገሮችን ብትመለከቷቸው ዛሬ እኛ እንኳን እምቢ ልንላቸው ቀርቶ የገቡበት ገብተን እንደው የምናሳደዳቸው ነገሮች ሆነው እናገኛቸዋለን። እስቲ በየተራ ባጭር ባጭሩ እንመልከተው። አንደኛው የፈርዖን የልጅ ልጅ እንዳይባል እምቢ አለ። አይገርምሽም ይሄ ቃል? ይሄ ሰው በእምነት እምቢ ያለው የፈርዖን የልጅ ልጅ መባልን ነው። የልጅ ልጅ የሚለውን ሐሳብ ስታዩ ዛሬ በዚህ ዘመን እኮ የከሌ ልጅ የንጉስ ልጅ እኮ ነው የንጉስ የልጅ ልጅ ያ የፈርዖን የልጅ ቀላል ነገር እኮ። እኛኮ አሁን የከሌ ልጅ መባልን እምቢ ማለት እኮ ነው ማንፈልገው። አንዱም የሚያባላንም እንዴት ነው የከሌ ልጅ በሚል ነው። ይሄ እንግዲህ እዚህ ውስጥ ምን አለ መሰለሽ፣ የዘር ትምክህት። ከዘር ትምክህትም ደግሞ ሌላ የከሌ ልጅ ከሆንሽ አይሽ የሀብት ውርስ አለው። ስለዚህ ስግብግብነት፣ ይሄ በቃ ይሄ ትልቁ ችግራችን ይሄ ነው። ስለዚህ ይሄ ሰው የቤተሰብ ትምክህት፣ አዎ ትምክህት፣ ይሄንን እምቢ አለለ አልፈልገውም አለ። እግዚአብሔር በእውነት በዚህ እምነት ብቻ እንኳን እኛ እኮ ዛሬ ያንን ለመሆን ነው የምንፈልገው። ለማግኘት የሌለን ሁሉ አለን ብለን ለማግኘት ነው የምንታገለው። ግን የመጀመሪያው የፈርዖን ልጅ ልጅ አልባልም እምቢ ያለው በእምነት ነው እንጂ በትቢት አይደለም። እውነት ነው። ስላጣም አይደለም። ያ መንግስት ስለወር በነገራችን ላይ ፈርዖን መንግስት በዙፋን ላይ በፓወር ላይ ያለ ነው እምቢ ያለው። ለምሳሌ
መቼስ ይህ ምሳሌ መመሰል የግድ ስለምንችል ነው። በሀገራችን ብዙ መንግስቶች ተፈራርቀዋል። አንዱን መንግስት ለምሳሌ ብንወስድ የዛ መንግስት ዘር የነበሩ ሰዎች ወይም የዛ መንግስት ልጅ ልጅ የነበሩ ሰዎች ያ መንግስት ባለበት ሰዓት እንቢ ማለትና ያ መንግስት በሌላ ሲቀየር እንቢ ማለት ይለያያሉ። እኔ እሳቸው ልጅ አይደለሁም እኔ እሱ ልጅ አይደለሁም ማለት እሱ ከወረደ በኋላ አው ሳይወርድ ኃይል ላይ ያለ ስልጣን ላይ ያለ ፈርዖን በስልጣኑ ያለ ነው እንቢ ያለው። የሚበልጠው እኮ ታይቶት እኮ ነው። በቃ ምንም የሚያስመካ ነገር እንደሌለ ስለገባ የሚበልጠው ዘር የሰማዩ አሰብ። እኛ ወላጆቻችን ሲከሱር ዘር ማንዘራችን ሲጠፋ ሳይሆን አይደለሁም ማለት እያሉ በስልጣን ላይ ያሉ ማለት ይሄ አንዱ ነገር ነው። ሁለተኛው ደግሞ ውዲስ ግጭታችን ተከታታዮች ለጥቂት ጊዜ በአጥያት ከመገኝ ደስታ ይልቅ ከእግዚአብሔር ህዝብ ጋር መከራን መቀበል በእምነት ነው ይሄንን ይመረጣው። አያችሁ በአጥያት የሚገኝ ደስታ ለካ የጥቂት ጊዜ መሆኑ እንጂ ደስታ አለበት በመጠጡ አለው በዝሙቱ አለው በምኑ አለው በማጭበርበሩ በክፋት ደስታ አለው ግን ያጭር ጊዜ ነው። ሲያመዛዝነው አያችሁውን ደስታውን ሳይሆን ያመዛዝነው ጊዜውን አየው። ያኛው ደስታ የዘላለም ደስታ ነው። ስለዚህ ነፍስንና ስጋን ማስደሰት ጊዜያዊ ነገር ነው። ይሄ ሰው ለጊዜያዊ ነገሮች እንቢ አለ። አሁን እኮ ዛሬ እኮ ያቃተን እኮ መሰለሽ ለጊዜያዊ ነገሮች እንቢ ማለት የምንችልበትን እምነት ነው ያጣነው። ምንም አቅም የለን። አዎ እና ይሄ ሰው ይሄ ነገር ጊዜያዊ ነው። አዎ ሊያስደስተኝ ይችላል። ድራግ ቦስ ሊያስደስተኝ ይችላል። የተለያዩ ነገሮች ቢወስድ ልክ አሁን በዚህ ዘመን ያለ አንድ ወጣት ቢወስድ ማለት ነገር ግን በእምነት ይሄንን አላረገው። ይሄ ነው እንግዲህ የሚያስፈልገን በዚህ ዘመን ማለት ነው። ሶስተኛው ደግሞ ከግብጽ ሀብት ይልቅ ስለ ክርስቶስ መከራን መቀበል እጅግ የሚበልጥ ሀብት መሆኑን ተገነዘበ በእምነት። እኔ እውነት ባለፈውን በግላችን ስናጠናው በጣም ነው የገረመኝ። ይሄ ከግብጽ ሀብት ይልቅ የሚለውን ቃል እስቲ የአገሩን ስምን ለውጠው ማለት አሁን እኮ እኛ ግብጽ ንቀናት ሊሆን ይችላል። በዛ ዘመን እኮ ሀያል አገር ናት። አሜሪካን ብለን አሁን እንደወረ እንደው ምን ከአሜሪካማ እንደው በብዙ ዳም ስለሆነች እንደው ድህነትም አላት ይባላል። የፈለግሽውን አድርጊው ሀብት የሚለውን ሐሳብ ስንወስደው ያ በእምነት ነው ለካ የሚናቀው። በእምነት ለዚህ ነው እኮ ጌታ ኢየሱስ ክርስቶስ ካስታወሽ ያለህን ሁሉ ሸጠህ ተከተለኝ ሲለው እያዘነ ሄደ ይላል። ያን መተው አይችልም። አልቻለም። እምነት ያስፈልጋል። ሀብት ጌታን ማስበለጥ ግን። ስለዚህ ሙሴ እኛውን በጸጋው ዘመን ምናምን እንላለን በዚያ ዘመን በሕግ ዘመን እየኖረ በእምነት ግን እምቢ አለ። እንግዲህ ለዚህ ነው የአባቶቻችን እምነት እኛን ይበልጠናል። ምንም አይመጣጥም። አዎ። አራተኛው ግብጽን ለቆ በእምነት ወጣ ይላል። ዛሬ እኮ እኛ ለቀን መውጣት የሚያቅቱን በጣም ብዙ ነገሮች አሉ። ለቀን መውጣት የማንችላቸው ድካሞች፣ አጥያቶች፣ ክፋቶች እንዴት ለቅቄ ከዚህ ማህበር ልውጣ? እንዴት ለቅቄ ከጓደኞች ልለ? ብዙ ነገር ነው አይደል? አስተሳሰባችን እንኳን መልቀቅ አንችልም። እንኳን ተግባራዊ ነገር ምን ይሄ ባህሪ ነው ብለን ያዝናቸው ለቀን መሄድ ምን ሆነባቸው ብዙ ነገር ነው። ሙሴ በእምነት ለቆ ወጣ። ለቀ ነው። እኛ ብዙ ጊዜ የሚመስለን ሙሴ ከግብጽ የወጣው ያንን ሰውዬ ስለገደለ ስለተነቃበት ነው ይላል። እውነት ነው እንደሚፈራው ነገር ግን ያንንም ለቆ ለመውጣት ለካ እምነትን ያስፈልጋው ነበር። እና ስንመለከት መጀመሪያስ ያንን ሰው ለመግደል ያንን ሰው ለመምታት ለመገላገል ምን አስወረደው ስንል ብድራቱን ለካ ማየት የጀመረው ቆይቷል። ደከነ። ስለዚህ እግዚአብሔር ይሄንን እምነት መቸስ ይስጠን የሚለውን ሐሳብ ለማለት ውድ የዝግጅታችን ተከታታዮች እንግዲህ እንዲህ ይያልን በዕብራውያን 11 ላይ ተዘረዘሩትን የእምነት አባቶችና እናቶችን ታሪክ ብንዘረዝረው አስቀድመን የተነሳንበትን ማለትም እኛ በዚህ ዘመን ያለን አማኞች እምነታችን የጥንት አባቶቻችንና እናቶቻችንን እምነት አያክልም ያልናችሁን ያረጋግጥልናል። እነሱ በእምነት መንግስታትን ድል ነሱ፣ በቅን ፈረዱ፣ የተሰጠውን የተስፋ ቃል ተቀበሉ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃያል ሆኑ፣ ባዕዳን ወታደሮችን አባረሩ። እኛ ግን በዚህ ዘመን አንድ ሰው እንዴት ያለ የእምነት ሰው ነው ብለን የምንናገርለት የሚገርም ቤት ወይም መኪና ወይም ምን የመሰለች ሚስት እግዚአብሔር ሰጠኝ ብሎ ሲመሰክር ስንሰማው እንዴት ያለ የእምነት ሰው ነው ብለን እንደነቅበታለን።
ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ ነገር ግን አስቀድማችሁ የእግዚአብሔር መንግስት ጽድቁን ፈልጉ ይህም ሁሉ ይጨመርላችኋል ያለን እነዚህ ይህም የተባሉት እኮ እምነትን ሳይሆን የሚፈልጉት ማስቀደምን የሚጠይቁ ነገሮች ናቸው። ማንኛውም ምድራዊ በረከት ቀዳሚውን የማወቅና ያለማወቅ ጉዳዮች ናቸው እንጂ ለቁሳቁስና ለሚያልፍ ነገር በእምነት የጌታን ደጅ እየጠናው ነው ይያሉ በመጮ የምናገኛቸው ነገሮች አይደሉም። በነገራችን ላይ እነዚህ እኛ በእምነት አገኘው አጣው የምንላቸው ምድራዊ ነገሮች በሙሉ በቅጡ ጌታን የማይከተሉ ለፍተው ጥረው ወይም አጭበርብረውም የሚያገኛቸው ነገሮች ናቸው። እምነት ከምድር ጋር የሚያቆራኘን ወይም የሚያጣብቀን ሳይሆን የላይኛውን ነገር የምንሻበት ነገር ነው። በመግቢያችን ላይ ዕብራውያን 11 ቁጥር 1 ላይ ስላለው የእምነት ትርጓሜ ስናነበው አስተውላችሁን ከሆነ እንደዚህ ነበር የሚለው እምነት ማለት በተስፋ ምንጠባበቃቸው ነገሮች እንደምናገኝ የሚያረጋግጥ የማናያቸውም ነገሮች ስለመኖራቸው የሚያስረዳ ነው ይላል። ለመሆኑኛ ምን ይሆን የምንጠባበቀው? ምን ይሆን ልናየው የምንናፍቀው? እነዚህ ሁለት ነገሮች በሚገባ እንፈትሻቸው። ብዙዎቻችን የምንጠባበቀው ምድራዊውን ነገር እንጂ የላይኛውን ነገር አይደለም። ከዚህ የተነሳ ማቴዎስ 6:21 ላይ እንደሚናገረው ሀብትህ ባለበት ልብህን በዚያ ይሆናልና እንደሚል አጥብቀን የምንጠባበቀውና ልባችንን የተቆጣጠረው ነገር የዚህ ምድር ሀብት ነው። ሙሴ ግን በእምነት የግብጽን ሀብት ዝና ባለጠግነት የፈርዖን የልጅ ልጅ መባል የመሳሰሉትን ሁሉ እንቢ ያለ ጀግና ነበር። እንግዲህ እግዚአብሔር ወደ ጥንት አባቶቻችን እና እናቶቻችን እምነት ጥንካሬ ያድርሰን ማለት ይሻለናል። እንግዲህ ሐሳባችንን እና የተነሳንበትን የመዋያ ነጥባችንን ለማጠቃለል ያክል ታስታውሱ እንደነበር የመጀመሪያው የዚህ የፕሮግራማችን የመዋያ ጥያቄ ነበረው የዚህ ዘመን ክርስትና በሐዋርያ ዘመን ከነበረው ከመጀመሪያው ክርስትና ለምን በጥራት ቀነሰ የሚል ጥያቄ በማንሳት ወደ ምላሾቻችን ነበር የገባነው። አንደኛውና ዋናው ምላሻችን የነበረው የክርስትናችን ጅማሬና መሰረት የሆነው እውነተኛ ንስሐ ትምህርት በሚገባ ሳይገባን ነው ወደ ክርስትና እምነት የተሸጋገርነው የሚል ምላሽ ሰጠን። ብዙ ሰው ንስሐ ገባ እንጂ እውነተኛ ንስሐ አልገባም ተባብለናል። እውነተኛ ንስሐ ገብቶማ ቢሆን እውነተኛ ንስሐ ማለት ዳግመኛ ወደ ቀድሞ ኃጢአትና ስተት ተመልሶ አለመምጣት፣ ሙሉ ለሙሉ አቅጣጫን መለወጥ፣ ሙሉ ለሙሉ ሌላ አዲስ ፍጥረት ሆኖ መለወጥ ስለሆነ ጥራት ያለው ክርስትና ጨውና ብርሃን ሆነን ለዚች ዓለም መድኃኒት የምንሆንበት ክርስትናን ባሳየን ነበር ተባብለናል። ሌላው ምላሻችን ደግሞ ዛሬ በስፋት ያየነው ደግሞ ነገር ብዙዎቻችን እምነት ላይ ያተኮሩ ትምህርቶች ቢኖሩንም ስለ እምነት የሰጠነው ትርጓሜ ግን የተሳሳተ ሆኖብናል። ምክንያቱም እምነትን ከዚህ ምድር ጋር የሚያጣብቀን ሳይሆን ከምድር አስተሳሰብ ምኞት ፈቃድና ሐሳብ የሚያላቅቀን ነው። አማኝነታችን ከሌሎች የሚለየው በዚሁ ነው ብለን የጥንት አባቶችና እናቶቻችንን የእምነት ልቀት ለመመልከት ሞክረናል። እነሱ በእምነት የጣሉትን እኛ ደግሞ በእምነት አነሳዋለሁ ይያልን የምንጓጓለት ነገር መሆኑን ተመልክተናል። ይሄ በደካማው እምነታችን እንደው የሚያጸጽት ነገር እንደሆነ ነው። እንግዲህ አስቀድመን አንድ ነገር ቃል ገብተንላችሁ ነበር። የዛሬውን ዝግጅታችንን ከመጣቀላላችን በፊት ሁለት ወንበር ላይ ተቀመጡ ሰዎችን አሳይተናችሁ የየትኛው ሰው ወንበር የማይጠል ወንበር እንደሆነ ጠይቀናችሁ ሁላችሁም በእያላችሁበት የራሳችሁን ግምትና አስተያየት ተናግራችሁ ነበር። እኛም ከነዚህ ከሁለቱ ሰዎች የማንኛቸው ወንበር አስተማማኝ እንደሆነ እንድታውቁ የሰዎቹን ፍጻሜ መጨረሻው ፕሮግራማችን መዝጊያ ላይ እንደምንነግራችሁ ቃል ስለገባን አሁን የሁለቱንም ሰዎች ፍጻሜ የሚያሳይ አጭሯን ፊልም እናሳያችሁ። እንግዲህ የዝግጅታችን ተከታታዮች እንደተመለከታችሁት እንግዲህ አንዳንዶቻችሁ ወፍራሙን ሰው የነበረ የገመታችሁት አንዳንዱ ቀጭኑን ሰው ነበር ግን ሁለቱም አልሆነላቸው። የምንቀመጥበትን ወንበር ላናምነው እንችላለን። ማመን ያልቻልንበት ጊዜ ላይ ነን ያለነው። አንድ ነገር ግን እንንገራችሁ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 13 ባናምነው እርሱ የታመነ ሆኖ ይኖራል።
ይላል እግዚአብሔር ይመስገን። እግዚአብሔር አምላካችን ማንንም አያሳፍርም። እንደነዚህ ወንበሮች የሚሰበር ክንድ የለው። እግዚአብሔር ክንዱ ያደቃል እንጂ አይደቅም። እግዚአብሔርን ልናምነው ይገባል። የነገርናችሁን እነዛን 3 ነገሮችን አስታውሱ። እግዚአብሔር ያደርጋል ሁሉን ቻይ ነው ከምንለው በላይ እግዚአብሔር ደግሞ ያቃል። ከርሱ ያመለጠ ነገር የለም። በመድራችን እየሆነ ያለው ነገር፣ በህይወታችን እየሆነ ያለው ነገር፣ በትዳራችን እየሆነ ያለው ነገር እያንዳንዱን ነገሮችን ያውቃል። እግዚአብሔር በጊዜው ውስጥ አይደለም ከጊዜው ውጪ ሆኖ ጊዜን ይቆጣጠራል። ስለዚህ በእግዚአብሔር ላይ ያለን እምነት ከፍ እንዲል እግዚአብሔር ይርዳን። እንግዲህ ውድ የዝግጅታችን ተከታታዮች እውነተኛ ንስሐና እምነት በሚል ሐሳብ سنነጋገረው የነበረው ክፍል በዚህ ሐሳቡን እንቋጫዋለን። ግን በግላችሁ ብታጠኑት ከዚህ የበለጡ ብዙ ሐሳቦችን እግዚአብሔር መንፈስ ሊያስተምራችሁ እንደሚችል ተስፋ እናደርጋለን። ወደ እውነተኛ ንስሐ እንመለስ። ከተለወጥን የእውነትን እንለወጥ። ከተቀየርን የእውነትን እንቀየር። በእውነተኛ ንስሐ ከተመለስን ደግሞ እግዚአብሔርን እንመነው። ካመንን እንደ አባቶቻችን እንመነው። ከምድር ላይ በተጣበቀ እምነት ሳይሆን በላይ ባለው የልጁን የኢየሱስ ክርስቶስን መልክ እስክንመስል ድረስ ባለ ታላቅ እምነት እግዚአብሔርን እንድናምነው እግዚአብሔር ይርዳን። እንግዲህ በዚህ ሐሳብ ላይ በተላለፉት እውነቶች ላይ እግዚአብሔር ተናግሮኛል አስተምሮኛል ካላችሁ ይህንን እውነት ለሌሎች አስተላልፉት። እግዚአብሔር ደግሞ በዚህ በሰማነው ቃል እንድንኖረው በኑሮ ብቻ ደግሞ አይደለም እንድንተገብረው ለሌሎችም ብርሃን እንድንሆንበት እግዚአብሔር ይርዳን። በሚቀጥለው ሳምንት በሌላ ዝግጅት እስክንገናኝ ጌታ ከሁላችሁ ጋር ይሁን። በሰላም ቆዩ። I'm a second.